سلام ديت ناچو يا اكساتيو بيت سبوج زاري ሁለት አይነት ፓንኬክ እናዘጋጃለን የመጀመሪያው ፓንኬክ ለማዘጋጀት መጀመሪያ ድንች ካሮት እና ዝኩኒ አዘጋጅቻለሁ እነሱን በአንድ አይነት መፈቅፈቂያ ፍቅፍቂያ አዘጋጃለሁ ያው እንደምታቁት ድንች እና ዝኩኒ በጣም እንዲሁም ካሮት መሆአለው በጣም ሲፈቀፈቅ ስለዚህኛ ደግሞ ለምንሰራው ፓንኬክ ውሃውን ስለማንፈልገው ግዴታ መጀመሪያ ውሃ ማውጣት አለብንና ከፈቀፈኩት በኋላ እንደዚህ እንደምታዩት ማጥለያ ላይ አደርግና እኔ ሶስቱንም አንድ ላይ ነው ያደረኩት ግን እናንተ ለየብቻ ማረግ ትችላላችሁ ሶስቱንም አንድ ላይ አድርጌ ነው ከላይ ትንሽ ጨው አደርግና ቢያንስ ለአምስት ደቂቃ ጊዜም ካለ ከዛ በላይ ብታስቀምጡት ጥሩ ነው እኔ ግን አምስት ደቂቃ ብቻ ነው ያስቀመጥኩት ጨውነስነሰን ለአምስት ደቂቃ እናስቀምጣለን ከዛ በደንብ አርገን በእጃችን ጭምቅ አርገን ውሃው ማውጣት አለብን ማለት ነው ውሃው ካለ ደስ አይልም ፓንኬኩ ስለዚህ ግዴታ ውሃው ማውጣት አለበት ሁለት እንቁላል አዘጋጅቻለሁ ጨውና ቁንዶ በርበሬ አድርጌ እንቁላሉን ቀመዋለሁ መጀመሪያ ለብቻው እንቁላሉን ብንመታው በቀላሉ ይዋሃድልናል ስለዚህ ትንሽ እንመታዋለን እዚህ ጋር እንቁላሉን አንድ ኩባያ ነበር ያዘጋጀሁት ዱቄት ግን ግማሹን ብቻ ነው የተጠቀምኩት አንድ ማንኪያ ደግሞ ቤኪንግ ፓውደር አደርጋለሁ እኔ ደግሞ ስለወደድኩት ነው ይሄን ማካፈላችሁ ትንሽ ሽንኩርት ትንሽ ቃሪያ በጣም ትንሽ ነው ቃሪያ ያው ለልጆችም ስንሰጥ እንዳይቃጠሉ እና ደግሞ ትንሽ ፐርስሊ እናደርግበታለን ልዩ የሆነ ጣዕም ነው የሚሰጠው ቺዝም ትንሽ አደርጋለሁ ያው እንግዲህ ከሁሉም ነገር ጥቅም እንድናገኝ ከሁሉም በሚል ነው እንደምታዩት ዱቄትም አላበዛንም አትክልቶቹ እንደውም በጣም ቆንጆ ነው ያደረግነው አሁን ይሄን አዘጋጅተናል በቃ መጋገር ነው የቀረን ማለት ነው እኔ ያው ሁሌ እንደምላችሁ ፓንኬክ ስጋግር በገበታ ቂቤ ነው በጣም ደስ የሚለኝ ከለሩን በጣም ስለሚያሳምረው እኔ አነሳነስ አድርጌ ነው መጋገረው ደሱ ስለተመቸኝ ነው ግን ይሄን ሁሉንም አንድ ጊዜ እዚህ ላይ አድርጋችሁ መጋገር በጣም ቆንጆ የሚያደርገው እኔ ዛሬ የፈለኩት ግን በትናንሹ ስለሆነ ነው እንደዚህ ማደርገው እንደዚህ ያደረግን በቀስ ባለ እሳት ላይ ቢሆን ይመረጣል በጣም ቀስ ያለ ሳይሆን አለ አይደል ማከለኛ የሆነ ለምን ውስጡ በደንብ እንዲበስል ስለምንፈልግ ማለት ነው ያው እንደምታዩት የሌለው ነገር የለም መልኩ ራሱ ዩት ሲያምር የገበታ ቂቤው በጣም ነው የሚያሳምረው ከለሩ ሽታው ራሱ በጣም ልዩ ነው በቃ በጣም ነው ደስ የሚለው እንደዚህ ያረግን ለልጆቻችን ብናቀርብላቸው እርግጠኛ ነኝ እኔ እንደሚወዱት ያው ምን ምን እንዳለው ራሱ ስትቀምሱ ምን ምን እንዳለው ራሱ አያስታውቅም እና የሁሉም ጣዕም አንድ ላይ ስለሆነ የሚሆነው ቃሪያውም ትንሽ ቃጠል ያረጋዋል ሽንኩርቱም ሌላ ጣዕም አለው ስለዚህ ወደውት የሚመገቡ ይመስለኛል እንደኔ በትሞክሩት ደስ ይለኝ በዘይትም ጋግራለሁ አንዳንድ ጊዜ ግን እንደዚህ መልኩ የሚያምርልኝ እኔ በገበታ ቂቤ ሲሆን ነው ለዛ ነው ሁሉ ጊዜ እንደዛ የምለው
ሁለተኛውን ስጋግር ደግሞ ያው የመጀመሪያውን ስጋግር ትንሽ ጊዜ ያገኘና በደንብ ተነስተው በቃ በጣም ልዩ ሆነ። ስለዚህ አንድ 5 ደቂቃ ብታስቀምጡት ደግሞ ሞር ቆንጆ ይሆናል ላለው። ያው እንደዚህ አሳምረን ሰርተናል ቁርሳችንን። አሁን ደግሞ ሁለተኛውን እናዘጋጃለን። ሁለተኛውን ለማዘጋጀት አሁንም ሁለት እንቁላል እየተጠቀምኩት፣ ግን በጾም ወቅት ለመጠቀም ከፈለጋችሁ እንቁላልና ወተቱን መተው ነው። ምንም አይነት ለውጥ የለውም፣ በጣም ነው የሚጣፍጠው። እዚህኛው ላይ እርሾ እጠቀማለሁ፣ አንድ ማንኪያ ጨው እና አንድ ማንኪያ ስኳር ለጣዕም አረግበታለሁ። አንድ ኩባያ ወተት፣ አንድ ኩባያ ውሃ ነው የተጠቀምኩት እና 2 ኩባያ ዱቄት አዘጋጅቻለሁ። ዱቄቱን ግን ቀስ ቀስ እያልን ብናደርገው ይመረጣል። ለምን ምንፈልገው ደረጃ ላይ ሲደርስ እናቆማለን ማለት ነው። ግን አንዴ ካረግ ነው ሌላ ተጨማሪ ወይ ውሃ ወይ ወተት ስለሚያስጨምረን እያየን ዱቄቱን ማድረግ ይሻላል አለው። እንደዚህ ሊጣችንን ካዘጋጀን በኋላ ቢያንስ ለ20 ደቂቃ ጊዜ ካለን 30 ደቂቃ በደንብ እርሾ እንዲያስነሳው ማለት ነው። ስለዚህ በደንብ አድርገን ከድነን እናስቀምጠዋለን። እኔው ከ25 ደቂቃ በኋላ ተመልሻለሁ። እዚህኛው ላይ ደግሞ ቲማቲም ተጨማሪ ጨምራለሁ። አሁን ዝኩኒም ድንችም ካሮትም ደግሞ በሌለን ጊዜም ስቲል ቤት ውስጥ መቼም ሽንኩርት፣ ድንች፣ ቲማቲም ሁሌ ስለሚኖር እነሱንም ደግሞ ተጠቅመን ሁለተኛው ፓንኬክ እናዘጋጃለን። እኔ ቲማቲም ትንሽ አሳንሻለሁ፣ እናንተ በደንብ ጨመር ብታረጉበት በጣም ደስ ይላል። ቺዝም አድርጌያለሁ። ያው ሁለተኛውንም አዘጋጀን ማለት ነው። ቤት ውስጥ ያለውን ነገር አድርገን ደግሞ ብንሞክረው እናንተም እንደዚሁ ያላችሁን ባለፈውም ጥቅል ጎመንም በስፒናችም አድርጌ ሰርቻለሁኝ። በቃ ቤት ውስጥ ባለው ነገር ነው እኔ የምጠቀመው በተቻለኝ አቅም። ቂቤ በደንብ አድርጌያለሁ። አሁን ይሄኛውን ደግሞ ሙሉ ነው የማደርገው። አያችሁ ቲማቲሙ ትንሽ አነሰ። በደንብ በዛ ቢል በጣም ደስ ይላል፣ ከለሩንም ያሳምረዋል። ግን በጣም መጠንቀቅ ያለብን ነገር ምንድን ነው? እሳቱ በጣም ቀስ ያለ ነው መሆን ያለበት። ጊዜ ወስደንም ቢሆን 5 ደቂቃ ምናምን ቢፈጅ ነው። ስለዚህ ጊዜ ወስደን ቀስ ብለን ብናበስለው ጥሩ ነው ላለው ውስጡ በደንብ እንዲበስል። እንደዚህ ያደረግን ፓንኬካችንን እንጋግራለን። ብትሞክሩት በጣም ደስ ይለኛል። ካሁን በፊት ደግሞ የምሰራቸውን ዳቦዎችም ኩኪሶችም እየሞከራችሁ ለምትልኩልኝ እጅግ በጣም ነው የማመሰግነው። እንዴት እንደሚያስደስት በጣም ነው የተደሰትኩት። ስለዚህ ይሄኛውንም እንደምትሞክሩት ተስፋ አደርጋለሁ። ይኸው እንደዚህ ከለሩን የሚያሳምረው ቅቤው ነው። ይሁት እንዴት እንደሚያምር ይሄ አንዱ ራሱ በጣም ነው የሚያጠግበው። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ደህና ሁኑ፣ ሰላም ሁኑ።